ውድ የዋሽንት መዝናኛ ተከታታዮች እንደምን አላችሁ? ዛሬ ደግሞ በሰሞነኛ የመዝናኛ ወሬዎቼ ከምዳሳቸው አርዕስተ ጉዳዮች ውስጥ አንዱ ብዙ መገናኛ ብዙሃንን እና ሶሻል ሚዲያዎችን የሳበው ጉዳይ ነው። እንግዲህ የፍቅር ጉዳይ ነው። እስኪ ስለ ፍቅር ደግሞ ትንሽ ልበላችሁ። ክስተት የ19 ዓመት ወጣት ከ16 ዓመት እድሜ ካላት ሴት ጋር ጋብቻ ሊፈጽም መሆኑ ተነግሯል። 19 ዓመት ወጣት እንግዲህ ከ16 ዓመት እድሜ ካላት ሴት ጋር ጋብቻ ሊፈጽም መሆኑ የተነገረው በዚህ በያዝነው ሳምንት አካባቢ መጀመሪያ አካባቢ ነው። ሌላ እንደሚኖር የ19 ዓመት ወጣት እና የሶስት ልጆች እናት የሆኑት የ56 ዓመት አዛውንት ጋብቻ ሊፈጽሙ መሆኑን የዘገበው እንዲያ ታይምስ ነው። የ19 ዓመት ወጣት ሙስጃይ ቻንት ላይ የ16 ዓመቷን ጃላ ለመጀመሪያ ጊዜ ተዋውቋት እንግዲህ በታይላንድ ውስጥ በሚገኝ ግዛት ቤተሰቦቹ ቤት አጠገብ መኖሩ በመጀመራችበት ወቅት ነበር። የመጀመሪያ ግንኙነታቸው የተመሰረተው ጃላ በወቅቱ የ10 ዓመቱን ሙስጃይ በድስት ውስጥ የተተከሉ እጽዋትን አንድ ቦታ ወደ ሌላ ቦታ እንዲወስድላት እርዳታ በጠየቀችበት ወቅት ነበር። እናም ከዚያ ቀን ጀምሮ ሙስጃይ በዚች ሴት ቤት ተደጋጋሚ እየገባ በመጫወት ቤተኛ ሆነ ማለት ነው። ሁለቱም ቀደምት ግንኙነታቸውን እንደ ጓደኝነት አድርገው ቢቆጥሩም ሙስጃይ ግን በ17 ዓመት አካባቢ ሲደርስ ልጃን ላይ የተለየ ስሜት ማሳየት ጀመረ። ይህንን ስሜቱን መቆጠብ አልቻለም። በመጨረሻም ባልና ሚስቱ ነው አብረው መኖር ጀመሩ ማለት ነው። ሁላቸውን ለቤተሰቦቻቸው ይፋ ያደረጉት በዚህ ዓመት መጀመሪያ አካባቢ ሲሆን ከዚያን ጊዜ ጀምሮ የፍቅር ታሪካቸው በተለያዩ የታይላንድ እና የሌሎች ዓለም አቀፍ ጋዜጦች ላይ አነጋገር የሆነ ሰንብቷል። ሙስጃይ ለእኔ እንደ ሌለ ጀግና ነው የምቆጥረው ትላለች። የ56 ዓመቷ ባልቴት ህፃን እያለ በየቀኑ ስራ ያግዘኛል። ከዛም እየጎረመሰ ሲመጣ እርስ በርስ መቀራረብ እና መዋረድ ጀመር። እርሱ ጋር በመጋባቴ አግራሞትን ፈጥሮብኛል። ምክንያቱም ከልጅነት ጀምሮ አውቀዋለሁ። ለሰዎች መፋቀራቸው እና ስነግራቸው እብድ እንደነበርኩኝ የሚነግሩኝ አሉ። ነገር ግን ሌሎችም ቢሆኑ በጣም ደንግጠው ነበረ። በሁኔታው ግን ብዙም አልተናደድኩም፣ አልተበሳጨሁም። ምስም በመግባቴ ወጣትነት እንዲሰማኝ ያደርጉኛል እንጂ በጣም ደስተኛ ነኝ የምትለው ጃላ 16 ዓመት አዛውንት መሆኗን እና በዚህም በጣም ደስተኛ እንደሆነች ጋዜጦች ተናግራለች ማለት ነው። የጥንዶቹ እንግዲህ ታሪካቸው ይህ ብቻ አይደለም። ሁለቱ ጥንዶች የፍቅር ግንኙነታቸውን ይፋ ካደረጉ በኋላ በከተማ ውስጥ እጅ ለእጅ ተያይዘው እና እንደ ወጣት ፍቅረኛሞች እየተሳሳሙ ሲዝናኑ ይስተዋላሉ። በመካከላቸው የ37 ዓመት ልዩነት መኖሩ ለብዙዎቹ አስገራሚ ቢሆንም እነሱ ግን እንደምንም አልቆጠሩትም። ግራ የሚያጋባ ነገር መስሎ ይታያቸዋል ለብዙዎቹ። ዋናው ቁም ነገር ግን የእነሱ መዋደድ እና መፋቀር መሆኑን ነው ለብዙዎቹ የሚናገሩት። የ56 ዓመቷ ጃላ ከዚህ ቀደም ካገባች በኋላ ሶስት ልጆችን ያፈራች ሲሆን አሁን ሶስቱም ልጆቿ በሰላሳዎቹ እድሜ ክልል ውስጥ የሚገኙ ናቸው። ነገር ግን እነሱም ሆኖ የሙስጃይ ቤተሰቦች ግንኙነታቸው ላይ ተቃውሞ እንደሌላቸው ትናገራለች። በመጨረሻ የፈረንጆቹ አዲስ ዓመት እንግዲህ በሚቀጥለው ዓመት ማለት ነው በ2023 ከመግቢያው ላይ ሙስጃይ እና ጃላ በአካባቢ ባል መሰረት ጋብቻ ለመፈጸም ወስነዋል። ሌላ እንዳገኘ ነው መረጃ በአካባቢው ባህል መሰረት ጋብቻ ሲፈጸም የ19 ዓመት ወጣት $157 ያህል ትንሽ ገንዘብ ለሴቷ ለመስጠት ቃል ገብቷል ተብሏል። በታይላንድ ውስጥ ያልተለመደው ይህ የፍቅር ታሪክ ባለፈው ዓመት ለመጀመሪያ ጊዜ ሲወጣ ብዙ ሰዎች ወጣቱ ሙስጃይ አብሯት ለመኖር የፈለገው የሴቷን ሀብት በመፈለግ ነው የሚል ጥርጣሬ አድሮባቸው ነበር። ነገር ግን ባልቴቷ ጃላ ምንም አይነት ሀብት የሌላትና በደሳሳ ጎጆ የምትኖር ምስኪን ሴት መሆኗ ነው የተነገረው። እንግዲህ እሷም በደሳሳ ጎጆ እንደምትኖርና በስሙ የተመዘገበ ምንም ሀብት እንደሌላት ዘገባዎች ያመለክታሉ። ወጣቱ ሙስጃይ በበኩሉ ደሳሳ ቤትን ካየሁ በኋላ የተሻለ ሁኔታ እንድትኖር ለመርዳት ማሰብ ጀመርኩ። እሷ ታታሪ እና ታማኝ ሴት ናት፣ አደንቃታለሁ ሲል እንግዲህ አሞካሽቷታል ማለት ነው። የሁለቱ ጥንዶች ፍቅር መነጋገሪያ ሆኖ ሲል ቢቀርም ሁለቱ ፍቅረኛሞች ግን ጋዜጠኞች በሚያደርጉላቸው ቃለ መጠይቅም ሆነ በማህበራዊ ሚዲያዎች ከልብ የሚዋደዱ ፍቅረኛሞች መሆናቸውን በማየት ብዙዎች ተቺዎቻቸው ምቀኞች መሆናቸው ተናግረዋል። ይላል ያገኘ መረጃ Yeah.
ብቻዬ